ጠናስተልን ብሬ እንደምን አለ? በጣሪ መስከን ደና ነኝ በጣም። እንኳን አደረሰ። እንኳን አብሮ አደረሰ። ሂሩት አባቷ ማን ነው? ከ57 አመት በኋላ አንዲት ለይታ ሊበቃቻለ የብዙዎች ጥያቄ መስለኛል። ለይታ የበቃው ሳይጠፋ ተርፎ ነው፣ ሳይጠፋ ቀረ። አለመጥፋት ብቻ ሳይሆን ሳይበላሽ በተቻለ መጠን ሳይበላሽ ተረፈው እሱ ስለሆነ ነው። ፊልሙ ባህል ሚኒስቴር ተረከበው። ፊልሙ ሊታይ የቻለበት አንዱ ምክንያት እንደኔ ልማት ባንክ ጋር ስለተቀመጠ ይመስለኛል። ምክንያቱም በጥንቃቄ መቀመጡ ዋጋ አለው። አሁን ላሉ ፊልሞች መሰረት የጣለ ነው እና አሁን በዚህ ዘመን ደግሞ ሲታይ ምን እናይበታለን? ይሄ የመጀመሪያው ልቦለድ ኢትዮጵያ የስነ ራእይ ጥበብ ብቻ ሳይሆን በአክሲዮን የተሰራ የመጀመሪያው የኢትዮጵያ ጥበብ ነው። በአክሲዮን ማህበር የሚሰጠው ድምታ መማር ነው የሚያስተምራል እኮ እያንዳንዱ ቀለም። ምናልባት እኔ በግሌ ጥቁርና ነጭ ወዳለሁ፣ ከትምህርት ቤት ጀምሬ በጣም ወዳለሁኝ። በከለር ካልሰራ ሲሉኝ ይጨቃጨቅ ነበር። በብላክ ኤንድ ዋይት ነው የምሰራው እያልኩኝ እና ብዙ መመልከቻዎች አሉ። ኢላላ ኢብሳኮ የፊልሙ ጸሐፊ ተናግረዋል። ቀዳማዊ ኃይለ ሥላሴ ፊት ቆመው ሲናገሩ ተናግረዋል። ወደፊት በኢትዮጵያ ታሪካዊ ስራዎች ላይ ባድዋ በማይጨው ጦርነት ላይ እንሰራለን ብለው ተናግረዋል። መግለጫ በሚሰጡበት ጊዜ ደግሞ ተዋናዮቹ በሙሉ እና ሰራት እዚህ ላይ ተሳተፉት በሙሉ በነፃ ነው የሰሩልን፣ መስዋዕትነት ከፍለዋል ይህንን ለመስራት። ተመልከት፣ ከ57 ዓመት በፊት በነፃ ሰርተው መስዋዕትነት አስቀምጠው ለታሪክ አስቀምጦታል። ይህ ታሪኩ የሚጀምረው ናዝሬት አዳማ ነው። ናዝሬት አዳማ ነው ምንድን ነው እሱ፣ ሙዚቀኞች አሉ፣ አዳራሽ ውስጥ የሚያሳዩ ሙዚቀኞች ይሄዳሉ። ከዛ ናዝሬት ማዘጋጃ ቤት፣ አዳማ ማዘጋጃ ቤት ውስጥ ሙዚቃ ዝግጅት ይዘጋጃል እና ድምፃዊ አለ፣ ድምፃዊ ይጫወታል። ሂሩት ተማሪ ነች። ከቤተሰቦቿ ጋር ከተከበሩ ቤተሰቦቿ ጋር መጣ። እንደ ማንኛውም ተመልካች ቁጭ ብላ ታያለች እና ድምፃዊ እያዜመ እያዜመ አይኑ እሷ ላይ እሷ ላይ እሷ ላይ አረፍ። ወደ ውስጥ ይገባና ለጓደኞቹ ይነግራቸዋል። ዝረራክ ምናምን ሲሉታል፣ ግን ፍቅር ያዘው። ያ ነው መነሻው። በማግስቱ ፍለጋ ሄዱ። የት ነች እቺ ልጅ ያለች? ትምህርት ቤት ነው። ከትምህርት ቤት ስወጣ እየጠበቀ ከዛ በሂደት ያው ተፋቀሩ ማለት ነው። ይሄን አባቷ ማን ነው ሚለውን የተወነችው ይሄ አበበች እጅጉ እንደሰማሁትና በህይወት አለች? እኔ እርግጠኛ አይደለሁም። አበበች እጅጉ የዛን ጊዜ 9 ቆነጃጅት ሲመረጡ ወይዘሪት አዲስ አበባ የሚለው ወይዘሪት ኢትዮጵያ ምርጫ ነበር። የዛን ጊዜ በንጉስ በስነ ስርዓት ከፍተኛ በዓል ይደረግ ነበር እና የዛን ጊዜ ከ9 ምርጥ ቆነጃጅት አንዷ ነበረች። ይሄ ታሪኩ ላይ የእሷ ታሪክ ላይ አለ ይሄ። ከዛ ባሻገር ፊልሙን እንደጨረሰች ከኢትዮጵያ ነው የወጡት። እርግጠኛ አይደለሁም፣ በህይወት የለችም የሚሉ አሉ። እርግጠኛ ግን እኔ አይደለሁም። ልጆቻቸው እንኳ ቢኖሩ ብዬ ነበረ። እኔ መጨረሻ ላይ የነበሩት ልማት ባንክ ሲሰጥ ለባህል ሚኒስቴር ያሉትን ሰው ከእዮሃ ሲኒማ ጋር ነበረ አብሮ ባህል ሚኒስትርና ዩሃ ሲኒማ እና ለአክተሮቹ ምን ታደርጉላችሁ ነው የተባሉት። አሉ እንዴ ነው የተባለው። እና ሽልማት እናዘጋጃለን ተባለ። ተፈለጉ ሁለት ሰዎች ተገኙ። 50ኛ ዓመት ሲከበር እትዬ አስካለ አመነሸዋ ታላቁ አርቲስት እና አቶ ጌታው መርዳሳ እነሱ ተገኙ። ከዛ ያው ብሔራዊ ቲያትር ነበረ እንትኑ ስርዓቱ። ከዛ የሆነ ሽልማት ሰጧቸው ለነሱ። ግን የዛን ጊዜ አስታውሳለሁ ደነገጡ። ከልማት ባንክ የመጡት ያሉ አልመሰላቸውም እና ያዘጋጁ ሽልማት ያነሰባቸው እስኪመስላቸው ድረስ ነው የተሰማቸው። ለማንኛውም ይሄ ፊልም እንግዲህ ከ57 ዓመት በኋላ ለተመልካች ሲቀርብ ምን ስሜት አለ? አሁን ላንተ ብዙ ፊልሞች ዳይሬክት አርገሃል፣ ብዙ ሰዎችን በትምህርት በማገዝ አብቅተሃል እና እንዲህ አይነት ፊልሞች ከአመታት በኋላ መታየት ለፊልም ባለሙያው እንዳንተ አይነት ለሆነ ሰው ትርጉሙ ከፍ ያለ ነው ብዬ አስባለሁ። ምን ትርጉም አለ? አሁን ያሉት ፊልም ሰሪዎች ማሰብ ያለባቸው ዛሬ የሰሩት ስራ ታሪክ እንደሰሩ ማሰብ እንዳለባቸው ነው። ቀልድና ጨዋታ የለም ነው። ከ50 ዓመት በኋላ ቢታይስ ይሄ ፊልም ያሁን የሚሰሩት የስነ ራእይ ጥበብ ይህንን ነው አስበው መስራት ያለባቸው። የአየር ባየር ስራ አይደለም የሚሰራው፣ ስራ ጥበብ ነው፣ ታሪክ ነው የሚሰራው። የስነ ራእይ ጥበብን ሰራህ ማለት ታሪክን ሰራህ ማለት ነው፣ አገርን ሰራህ ማለት ነው የሚል ኃላፊነት አለው። ዝም ብሎ ተነስቶ አይደለም የሚሄደው። ከ50 ዓመት በኋላ ቢታይስ በቃ ይሄ ያስተምረኛል። ይሄ ብርሃኑ ሽብሩ በጣም እናመሰግናለን፣ የፊልም ዳይሬክተር ለነበረን ጊዜ። እኔም በጣም አመሰግናለሁኝ። መልካም ጊዜ። አድማጮቻችን መሰንበቻ ይቀጥላል፣ አብራችሁ